السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. إن شاء الله تعالى إيه تشاتر رالج يدم صفايل متهونو ينب سادن تري لأه تاتشن حياة ناصر وينم دمو حياة تيك توك بمبال متتاوك أو هتهونا المالتنا حياة ناصر تواك إلى مهون كالله غار يميت الله تنقر هلو بتقلالة مدرك كالبا تادر غالج በኢስላም ከገባናቸው ቃል ኪዳኖች ውስጥ አላሁ ሱብሃነሁ ወተዓላ ነብዩ ሰለላሁ ዐለይሂ ወሰለም በልሲል እንዲህ ይላቸዋል ቁል ኢነ ሶላቲ ወኑሱኪ ወመህያየ ወመማቲ ሊላሂ ረቢል ዓለሚን ትርጉም በል ስግደቴ እርዴ ህይወቴ ሞቴ ለዓለማቱ ጌታ ነው ለሱም በዚህ ላይ ደግሞ ተጋሪ የለውም ህይወቴ የሚለውን አስምሩበት የህይወት ፈለጋችን በጠቅላላ ሊሆን የሚገባው እስልምና ባዘዘው መንገድ ነው ዛሬ ግን ሰዎች እስልምና ሃይማኖቴ ነው ካሉ በኋላ እስልምናን ቢጋጩ ምንም አይመስላቸው ይህችን እህት ለአርባ ደቂቃ ያህል ስልኳን አፈላልጌ ማለት ነው መክሬያታለሁ ቪዲዮዎቿ ላይ ኢንተርቪዎቿ ላይ የምትሰራው ሁሉ ከኢስላም ጋር የሚጋጭ መሆኑን ነግሬያት አልቅሳ ጥፋት ላይ መሆኗን አምና ነበር ይህንን ደግሞ ምስክሮቼ ማናቸው አንደኛ ሁሉም አይደበቀው የዓለማቱ ጌታ አላህ ሁለተኛ የኔንም የእሷንም ስራ የሚመዘግቡት መላእክቶች ናቸው ህይወቷ ባዶ መሆኑን ጥፋት ውስጥ መሆኗን አምና ንስሐ ግቢ አላህ ለሊት ተነስተሽ ለምኙ ከዚህ ህይወትሽ ውጪ ታዋቂነትሽ አያጥፋሽ ብዬ መክሬያት ነበር ታዋቂነትሽ ለጥቂት ጊዜ ነው ሀብታም ባለጌዎች እንዳይጫወቱብሽ ምክንያቱም ከተማችን ላይ አንድ ሴት አክተር ሆነች ሲባል ሀብታም ባለጌዎች አድነው ህይወቷን ያበላሹታል ከዛም በቪዲዮ ተቀርጾ እንትና ኮንትና ላይ ተጫወተባት ይባላል ይሄን ሁሉ ወርጄ መክሬያት አለው አንቺን ለመውለድ ባልደርስም እንደታናሽ እህት ግን መመክርሽን ስሚኝ ብዬ መክሬያት አለው እንዴት መውጣት እንዳለባት ሁሉ መከራያት አለው አዲስ ቪዲዮዎችን መስራት እንደሌለባት ከረመዳን በፊት ስለነበር የደወልኩላት ዛሬውኑ ንስሐ ግቢ ረመዳንም ደሞ ላንቺ ሰበብ ይሆንሻል ምን በማድረግ ጾም መጥቷል ከዚህ በኋላ እንግዲህ ምናም ብለሽ አቀዝቅዘሽ ውጪ ብያታለሁ ከዛ በኋላ ግን ስደውልላት ማታነሳም ሜሴጅም አትመልስም ይህን መናገር የፈለኩበት ምክንያት ብዙ ሰዎች ላይ መልስ ስንሰጥ ጥፋታቸው እነሱ በአደባባይ የሰሩትን ጥፋት ከኢስላም ጋር የሚጋጭ የሰሩትን ስራ ከኢስላም ጋር እኮ ይጋጫል ስንል በግላት መክሯቸውም ለብቻ ትልኩላቸውም ይላሉ ይሄው እህት ሀያትን አላሁ ስብሓነሁ ወተዓላ እኛንም እሷንም ያስተካክልንና ረበል ዓለሚን ያቃል ከአርባ ደቂቃ በላይ መክሬያታለሁ ይህ ጥፋት እንደሆነ ታዋቂም ከሆነች በጣም ላጭር ጊዜ እንደሆነ ታዋቂ የምትሆነው በኋላ የሰዎች መጫወቻ እንዳትሆን አላህ እንዳይቆጣባት ተይ ብዬ መክሬያታለሁ ታዋቂነት ሁለት አይነት ነው ልብ በሉ በመልካም ነገር ታዋቂ መሆን አለ ለምሳሌ ቢላል ኢብኑ ረባህ ታላቁ ሶሃባ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉት ጀነት ላይ እኮ የግርህን ኮቴ ሰማሁት አሉት እንግዲህ ጀነት ላይ የግሩ ኮቴ ታወቀ እዚህ ምድር ላይ ባሪያ ነበር የሚባለው እሱ ምን አላቸው እንግዲህ አቡን ድምጽ የምትሰማ አንቺ ምህንን የድምጽ ፋይል የምትሰሚ ያላህ ባሪያ ሆይ እኛ ታዋቂ መሆን የሚጠበቅብን አላህ ዘንድ ነው ሁለተኛ አገሪቱ ላይ ለምሳሌ ሰዎች ሲታመሙ በመንከባከብ ለሰዎች መልካም ነገር በማድረግ በህክምና ለሰዎች የሚገባውን ነገር በመድረስ በሰብአዊነት ታዋቂ መሆን ይቻላል ሁለተኛ በመጥፎ ነገር ታዋቂ መሆን ልክና ሀያት እንደሚሰሩት ማለት ነው መቼም ስመክራት ያኔ አላህ ለሚመሰክረው እኔና እሷ ስናወራ ዛሬ እሷ የምትሰራው ስራ ሙስሊም ነኝ ካለች እንዲያውም አንድ ኢንተርቪዋ ላይ ምን ብላለች በሃይማኖቴ አልደራደርም ብላለች ተደራደረች እኮ አሁን ከዚህ በታች ላመጣላችሁ ነው ምን በማድረግ አላህ የጠላውን ትሰራለች እጠቅሳቸዋለሁ ባላህ ፍቃድ ለሌሎችም ትምህርት ይሆን ዘንድ አርአያ ልትሆን የሚገባት በመልካም ነገር ነበር ተመልከቱ ግን ዛሬ ወጣትነት ሸውዷት ለስንት የሙስሊም ሴቶች የጥፋትን መንገድ አርአያ እንደሆነች ነቢዩ ሰለላሁ ዐለይሂ ወሰለም መጥፎ ፈለግን መጥፎ መንገድን ያመጣ ሰው ሰዎች ሁሉ በሰሩት ከነሱ ወንጀል ላይ ሳይቀነስ ኮፒው ለነሱ ይመጣለታል ብለዋል ሀያ ቲክቶክ ላይ ስለምታሳያቸው ኢስላምን የሚቃወሙ ተግባራት ጥቂት ልትቀስላችሁ አንደኛ ጾታዋ ሴት ነው እንደሚታወቀው እህታችን ሀያት ግን እሷ አብዛኛዎቹ ቪዲዮዎቿ ላይ ምን ሆና ነው የምትሰራው ወንዶችን ሲሙሌት አድርጋ ነው የምትሰራው የጺም ምልክት ታደርጋለች አክሽኗ ጠቅላላ እንደ ወንድ ነው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ አሁን ልብ በሉ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ ነው ያልኳቸው ያላህ ባሪያዎች ወይ
እሳቸው ምን አሉ? እኚህ ከነብሳችን በላይ አዛኝ የሆኑት ነቢይ አላህ ረግሟል አሉ። ወንድ ሆኖ በሴት የሚመሳሰል፣ ሴት ሆና በወንድ የምትመሳሰልን አላህ ረግሟል አሉ። መቼም ማናችንም ከአላህ ርግማን ነው መሸሽ የምንፈልገው። ሀያትን እዩዋት እንግዲህ እንዴት እንደተሸወደች። አብራቸው የምትሏቸው ሰዎች ላይክ የሚገጫት ሼር የሚደረግላት ሸውዷት፣ ሴት ሆና እንኳን ምን ሆና ነው የምትቀርበው? ወንዶችን ሆና ነው የምትቀርበው። አላህም ፍሪ ሀያት፣ አላህም ፍሪ ሀያት። ይኸው አላህ የረገመውን ስራ ነው የምትሰሪው። ካላወቅሽ እስከ ዛሬ ይኸው ነገርኩሽ፣ ሰሂህ ሐዲት ነው። የነቢዩን ሐዲት የምትቀበይ ከሆነ አላህ የረገመውን ስራ ነው እየሰራሽ ያለሽው። ሁለተኛ ተቀባብታ ቅንድቧን ተቀንድባ ወንድም በሚያማልል መልኩ ነው ኢንተርቪዎቿ ላይ የምትቀርበው። ኢስላም ደግሞ ይህን ተግባር ሙሉ ለሙሉ ከልክሎታል። ሶስተኛ ለእሷ የማይገቡ አጅነቢ የሆኑ ወንዶች ጋር ትነካካለች። ነቢዩ ሰለላሁ አለይህ ወሰለም ውስጥ ላያቸው ንጹህ የሆኑት ነቢይ ምን ይላሉ? ለእኔ የማትገባልኝን አጅነቢ ሴት ከምነካ አናቴ በሚስማር ቢመታ ይሻለዋል ይላሉ። አደባባይ ወጥታ የሰራችሁን የቲክቶክ ቪዲዮ ታላቅ ስህተት እንዳለው ልታምን ይገባታል። የሰራችው ስራ ክህደት እንደሆነ ላታውቅ ትችላለች። ለዛም ነው የሃይማኖት እውቀት ከምንም በፊት ይቀደማል የምንለው። ከኢስላም ጠቅልሎ የሚያስወጣውን ጥፋት እውቀት ባለመኖሯ ምክንያት ፈጸመችው። አሳዛኙ ይህ የሰራችውን ስህተት ሰዎች ሳያውቁ ሁሉ ሼር ላይክ ማድረጋቸው ነው። ወደ ዋናው ጉዳይ ስንመለስ ለዚህ ሁሉ ጥፋት የዳረጋት እናንተ ያላህ ባሪያዎች ወይ ሰብስክራይብ፣ ፎሎ፣ ላይክ እያደረጋችሁ አበረታታችኋት። ስለዚህ እናንተን ለማስደሰት ስትል እሷ ምን ታደርጋለች? ይኸው ከአላህ ጋር የሚያጣላትን ስራ ሁሉ እየሰራች እየሳቀች ትቀልጥላችኋለች ለእናንተ። እናንተ በእሷ ትደበራላችሁ፣ ሙድ ትይዛላችሁ። እናንተ እውቀት ስለሌላችሁ እቺን እህታችንን ጥፋት ላይ ስትወድቅ እያየን ዝም ስለምንል ማለት ነው። ስለዚህ በሺዎች የምትቆጠሩ ያላህ ባሪያዎች ወይ እሷን አንፎሎ አንሰብስክራይብ፣ ከዚህ በፊት በስህተት ላይክ ያደረጋችሁትን አንላይክ በማድረግ ተባበሯት። ለምንድን ነው ግን ይሄን ምለው ነው? አስምሩልኝ። ይሄንን ነቢዩ ሰለላሁ አለይህ ወሰለም ለእኔም ለእናንተም ከነብሳችን በላይ አዛኝ የሆኑት ምን አሉ? ወንድምህን ሲበድልም ሲበደልም እርዳው አሉ። ሶሃባዎች ጠየቋቸው፣ ሲበደልስ እንረዳዋለን፣ እንዴት ነው ሲበድል ደግሞ ምንረዳው አሉ። የአላህ መልእክተኛ ምን አሉ? እጁን በመያዝ እርዱት አሉ። እንዳይበድል እጁን በመያዝ እርዱት አሉ። ዛሬ ይቺ እህታችን ባለማወቅ ወጣት ናት፣ እስልምናዋን አታቅም። የምትውለው ከወጣቶች ጋር ነው፣ ጥፋት ላይ ከወደቁ አካላት ጋር ነው። ታዋቂ ለመሆን ስትል ምን ታደርጋለች ማለት ነው? ይኸው ከእስልምና የሚያስወጣትን የኢልመል ገይብ የሩቅ ሚስጥር ጉዳይ ከአላህ ውጭ አሳልፋ ምን እንግዲህ እሳቸው ያዩኛል እኮ እኔም እዚህ ስቀባጥር ያዩኛል። ልክ ከዚህ በፊት በቴሌቪዥን አባባት 700 ቦታ ይታያሉ ያቆብናል ሲሉ እንደነበረው ማለት ነው። ይሄ ከእምነት ጋር የሚጋጭ ነገር ነው። ስለዚህ የአላህ ባሪያዎች ሆይ የዚች እህታችንን ነብስ እናድን። ለምሳሌ ይቺ እህታችን አላህ ይጠብቃትና ጤናዋንም እስከ መጨረሻ ያቆይላትና እውቀት ለእኛም ለእሷም ይስጠን፣ አላህ መፍራት ለእኛም ለእሷም ይስጠንና ኩላሊቷ ቢታመም ምን ይባላል? ለእህታችን ሀያት ኩላሊት ዲያሊሲስ ማስደረጊያ ሙስሊሞች ሆይ ገንዘብ አውጡ ይባላል አይደል? ከኩላሊቷ በላይ እኮ መላ ሰውነቷ እኮ ታሟል። አላህን በማመጽ ከላይ ጀምሮ የጠቀስኩላችሁ አለ። ከምንም በላይ አሳሳቢው ግን ዛሬ ደግሞ ወጣ የሰራችው የሩቅ ሚስጥር ካላህ ውጭ ላለ አካል ማስረከብ ነው። ሀያት ለአንቺም ሆነ ለአምሳያዎችሽ ወጣቶች አንድ አጭር መልእክት አለኝ። ከአስር ዓመት በፊት ከእናንተ በላይ በውበት በትምህርት ደረጃ በታዋቂነት ሀገሪቱ ላይ ብቅ ያሉ ሰዎች ነበሩ። ትልልቅ ማስታወቂያዎችንም የሚሰሩ ነበሩ። ዛሬ ግን አዲሱ ትውልድ አያውቃቸው። ቢኮዝ አንድ ወንድም የላከልኝ ቪዲዮ ነው። በነገራችን ላይ አብዛኛዎቹን ወንድሞች ነው የሚልኩልኝ። አረችን ልጅ አንድ ብትሏት እንዲህ እንዲህ እያደረገች ነው። ከዛ በኋላ ሳያቸው ቪዲዮዎቹን እቺ እህት ምን ያህል እንደተሸወደች ስለገባኝ ስልኳን አፈላልጌ ደወልኩላት። ስለዚህ ከላይ ከጠቀስኩላችሁ ከሶስቱ ከባባዶች በላይ ግን አቻ የሌለው የሆነው ያላህን ስልጣን አንስታ ለፍጡር የምትሰጥበት ነው። ይሄ ደግሞ ከእስልምና ያስወጣል። ግን እሷ ላታውቅ ትችላለች። ምክንያቱም እሷ ኮምፒውተር መማር ቲክቶክ ላይ ወጥቶ ይሁን ነገር ማድረግ እንጂ ሸሪአዋን ጠንቅቃ ብታቅ ኖሮ እንዲህ አይነት በጀሃነም እሳት ባልቀለደች ነበር። ህፃን ልጆች ምንም ስለማያውቁ እሳትን ኡፉ ይባላሉ። አይገባቸውም እሳት ምን እንደሆነ። ልክ ሄደው ሲነኩትና ሲጠብሳቸው ግን ኡፉ ሲባሉ ኡፉ ምን እንደሆነ ያውቃሉ። ስለ ጀሃነም ለሀያትም ለሌሎችም ወጣቶችም ልንነግራቸው ይገባል። ዛሬ ተመልከቱ፣ አላህ ማይምረውን ወንጀል ነው ሀያት ምን ያደረገችው። አክቲንግ ወይም ደግሞ ሪአክት ነው የሚሉት፣ የሆነ ሰው የተናገረውን ነው ቲክቶክ ላይ አስመስለው የሚሰሩት። ምን ትላለች? ኢንሻላህ የድምፅ ፋይሉን ስሙት። ስም አይጠራም
ለምንድን ነው የማይጠራው? አቅ የተከበሩ ናቸው። አይ ያው ያዩሃል እኮ አሁን እኔን እዚህ ተቀባጥ ያዩኛል። እሳቸው በምን በቴሌቪዥን ነው? አሬን በማቀና ነው። በማቀና ነው። በማአና በማአና በቀልብያ በቀልብያ ቀልብያ ሰጠክ። እንደሰማችሁት ስም አይጠራም አለች። ለምንድን ነው ስም የማይጠራው ስትባል የተከበሩ ናቸው አለች። ቀጠለችና ምን አለች? ያዩሃል እኮ አለች። አሁን እኔ እዚህ ስቀባጥር ያዩኛል እሳቸው አለች። እንግዲህ የዓለማቱ ጌታ ነው። በሰባት ሰማይ በሰባት ምድር በፍጥረተ ዓለሙ በጠቅላላ ያለውን ክስተት የሚመለከተው እነሆ እሱ የዓለማቱ ጌታ አላህ እኮ ሰሚዑን ሰሚ እኮ ነው። በሲሩን ተመልካች እኮ ነው። እሱ ብቻ ነው ሁሉን ነገር የሚሰማው ሁሉን ነገር የሚያየው። ሀያት ግን ዛሬ ለማን አሳልፋ ሰጠች? አክቲንግ ባለችው ላይ ማለት ነው። አንድ ያያሉ ተብለው የሚያምኑት የዚህ የቀብር አምልኮ አለ። በምን በቴሌቪዥን ነው ብሎ ይጠይቃል። ራሷ ናት እንግዲህ ሁለቱንም አክት የምትሰራው። በማዕና በቀልብያ ነው ትላለች። ይህ እንግዲህ ከእስልምና ያስወጣል። አላሁ ስብሓነሁ ወተዓላ ምን ስላለ? ዓሊሙል ገይቢ ፈላ ዩዝሂሩ ዓላ ገይቢሂ አሓዳ። እርሱ አላህ ማለት ነው ሩቅን ሚስጥር አዋቂ ነው። በሚስጥሩም ላይ አንድንም አያሳውቅም። ከአላህ ውጭ የሚያውቅ የለም። እንግዲህ አሳጥሬ ነው መናገር ያለብኝ ነገሮቹ ግልጽ ስለሆኑ ማለት ነው። ጥፋት ላይ ናት ይቺ እህታችን ሀያት ናስር። በኢትዮጵያ ባለስልጣናት ላይ የማታውቀውን ነገር ብትናገር ወይንም አክት ብታደርግ ምን ትባላለች? ውጪና እዚሁ ሚዲያ ላይ